የሶስት ልጆች አባት የሆነውና በኬንያ ናይሮቢ ኑሮን ከመሰረተ 17 ዓመታትን ያስቆጠረው ሳምሶን ተክለ ሚካኤል በናይሮቢ ቲክሌሌሽዋ በተባለ አካባቢ ሲቪል በለበሱ የደህንነት አካላት ታግቶ ከተወሰደ ወደ 6 ወር ገደማ እያስቆጠረ ነው። በነዳጅ ንግድ ተሰማርቶ ሲሰራ የቆየው ሳምሶን ተክለ ሚካኤል ናይሮቢ ውስጥ መሃል መንገድ ላይ ታግቶ ሲወሰድም በተንቀሳቃሽ ምስሎች ጭምር ተቀርጾ በኬንያ የብዙሃን መገናኛዎች ጭምር ተሰራጭቷል። የአቶ ሳምሶን ባለቤት የሆኑት ወይዘሮ ሚለን ሲናገሩም ሳምሶን በተያዘበት ወቅት ደውሎ እንዳሳወቃቸውና ስላለበት ሁኔታ ነግሮ ጠበቃው የህግ ሂደት እንዲጀምሩ ነግሯቸው እንደነበር ገልጸው ከዛ ጊዜ ወዲህ ግን የባለቤታቸውን ድምጽ መስማት እንዳልቻሉና የት እንዳለ እንደማያውቁ ተናግረዋል። በታገተበት ሰዓት ላይ ደወለ፣ አስደውሉኝ ብሎ ነው። በደንብ ታግሏቸዋል። በታግሎ ነው ያስደወሉት። ሲያስደውሉት ሲቪል የለበሱ የኬንያ ሴኪሪቲዎች በትራፊክ አማካኝነት አስቁመውኝ እየወሰዱኝ ነው፣ ለሎየራችን ለፖሊስ እና ለጓደኞቻችን አሳውቂ ነው ያለው። ከዛ በኋላ አልተገናኘንም፣ ድምፅም ምንም የለም። የትም እንዳለ አናቅም፣ ይኑርም አይኑርም የምናውቀው ነገር የለም። ያው እግዚአብሔርን ተስፋ በማድረግ ነው ጥሩ ነገር እንዲደርስልን ስለምንፈልግ ጥሩን ነገር እንትን እያደረግን እየተመኘን ነው እንጂ ምንም የሰማነውም ያየነውም ነገር የለም። ባለቤታቸው መልካምና ሰላማዊ ሰው እንደሆነ የሚናገሩት ወይዘሮ ሚለን እስካሁን ወደ ቤቱ መመለስ አለመቻሉ በልጆቹ ላይ ትልቅ የስነ ልቦና ጫና እንደፈጠረባቸው ተናግረዋል። የልጆቹ ጥያቄ በጣም ከባድ ጥያቄ ነው። በጣም አባታቸውን ከማንም በላይ ያውቃሉ። አባታቸው ለነሱ ቅርባቸው ነው። በይበልጥ ደግሞ ሰው ሲረዳ ስለ ሰው ሲደርስ ስለሆነ የሚያውቁት ምንድን ነው ያደረገው? ጥሩነቱ ነው ወይ ይሄንን እንዲህ አይነት ነገር ያደረሰበት? ምክንያቱም አባታችን ሰው እንዲሆነ ሲባል ሲደርስ ነው የምናውቀው። ሲጣላም ሆነ ሌላ ነገር ሲያደርግ፣ ሌላ ሲተናኮል ከሰው ጋር እንትን አይተነው አናውቅምና ምንድን ያደረገው ነው ያሉት ትልልቆቹ። ትንሿ ያው የጠፋው ስልክ ላይ ሳንደውል አናድርም፣ አንተኛም አንነሳም፣ ጠዋትም ማታም ደውለን ነው። እና ያህንን መልእክት ስትተውለት አትወደኝም ማለት ነው፣ አትፈልገኝም ምናምን ነው የምትለው። እና ብር ሊሰራን የሄደው ብር ይዞ ይመጣል ምናምን ስንላት፣ ያው የመጀመሪያ ጊዜ ላይ ልጅ ነሽ ተታለለችልን። ከዛ በኋላ ግን በጣም ስለረዘመባት አልቻለችም። አልፈልግም ብሩን እሱን ነው የምፈልገው አለች። እና ጥያቄያቸው ከባድ ነው፣ መመለስም አልችልም። እንደ እናት ማድረግ የምችለው በቃ መዋሸት ነው፣ ውሸት እንዳትዋሹ እያለ ልጆቻችንን። ግን ያው እኛ የግዴታ እኔ አሁን እዚህ ጋር የልጆቼን ጭንቅላት ለመጠበቅ መዋሸት ስላለብኝ እየዋሸው ነው። በኬንያ ውስጥ ሳምሶን ሲያስታመማቸው ከነበሩ ሰዎች አንዱ የሆነው አቶ አክሊሉ በቃላት መግለጽ የማይችለው በጎነት በሳምሶን እንደተደረገለት ተናግሮ እስካሁን የት እንዳለ አለማወቃቸውና ድምፁን አለመስማታቸው እንዳስጨነቃቸው ተናግረዋል። አክለውም በናይሮቢ የሚገኘው የኢትዮጵያ ኤምባሲ የት እንዳለ ለማወቅ ጥረት ቢያደርግም ይህ ብቻ በቂ ባለመሆኑ የሚያደርጉትን ጥረት አጠናክረው እንዲቀጥሉ የኢትዮጵያ ማህበረሰብም ከጎናቸው ሆነው እንደሚያግዟቸውም ተናግረዋል። ታመሜ ነበረ ባላወቁ ሰዓት ነው ኩላሊቴ ፌል እንዳደረገ የተነገረኝ። እና ያው ጓደኞች ሲያብረው የነበሩ ቤት ተኝቼ እንደዚህ ሰምቶ ነው የመጣው ቤቴ ይጠይቀኝ። በዛ አጋጣሚ የተዋወቅ ነው። በጣም ቅን ሰው ነው፣ በጣም ደግ ሰው ነው። ልትገልጸው አትችልም የሳሚን ፍቅር። ገንዘቡን ብቻ አይደለም የሚሰጥ፣ ሙሉ ፍቅሩን ነው የሚሰጥ። በጣም ነው የሚከታተል። እኔ ብቻ አይደለም ለበርካታ ኢትዮጵያውያን የታሰሩትን ያስፈታል፣ የታመሙትን ያሳክማል፣ የተቸገሩትን ይረዳል፣ ያስተምራል። በጣም ትልቅ ስራ የሚሰራ ሰው ነው። አንድ ሰው ታስሯል ከተባለ ውጭ እሱን ሳያስፈታ ቤቱ አይገባም። ገብቷል። ምንም የጎደለበት ሰው አይደለም። እሱ ግን ያን ያህል እያደረገ እኛ ዛሬ አንዲት ነገር ማድረግ አልቻለም። ገብቷል። ምግብ እንኳን ለማቀበል እድል የለንም። የት እንዳለ ድምፁን አንሰማም። በጣም ከባድ ነው። እና ኢትዮጵያ ኮሚኒቲዝ ያለውም ይጠይቀናል፣ ሊተባበረን ይፈልጋል። ግን በምን አድርገን እንደምናደርገው ልናገኘው እንደምንችል ማወቅ አቅቶናል። ገብተዋል። ኢትዮጵያ ኤምባሲም በተቻለ መጠን እየሞከሩ ነው።
ግን በቂ ነው ብለን አናስብም። ያን ያህል አልተባበሩትም ብዬ ነው ማስበው። ከዚህ በላይ መስራት ይችላሉ። እኛን አስተባብረው የፈለገ ቦታ ቢጠሩን አብረናቸው መሆን ይችላል።